ሰላም ጤና ይስጥልን አሁን የደረሰን ሰበር ዜና አለ እንደሚከተለውና አቀርብላችኋለን የሀገር ክህደት ወንጀል በፈጸሙ የጁንታ ህወሓት ቡድን ላይ የፍርድ ቤት የመያዣ ትእዛዝ እንደወጣባቸው የፌደራል ፖሊስ ኮሚሽን አስታወቀ የፌደራል ፖሊስ ኮሚሽን ለመገናኛ ብዙሃን በላከው መግለጫ እንደገለጸው የጁንታው የህወሓት ወንበዴ ቡድንን በበላይነት በመምራት በትግራይ ክልል በሚገኘው በሀገር መከራከያ ሰራዊት ሰሜን እዝ ላይ ጥቃት በመፈጸም የሀገር ክህደት ወንጀል የፈጸሙ የጁንታው የጥፋት ቡድን አባላትን አድኖ ለህግ ለማቅረብ የፍርድ ቤት ትእዛዝ ወጥቶባቸዋል። የጥፋት ቡድኑ አባላት ከኦነክሽንና ከሌሎች ጸረ ሰላም ኃይሎች ጋር በመቀናጀትም ከተለያዩ ክልሎች አገርን የማፍረስ ተልእኮ ያላቸውን ኃይሎች በመመልመል ትግራይ ክልል ድረስ በመፍሰድ ለእኩይ ተልኳቸው ስኬት የተለያዩ ስልጠናዎችን በመስጠት እንዲሁም የገንዘብና የቁሳቁስ ድጋፎችን በማድረግ በተለያዩ አገሪቱ አካባቢዎች ብሔርን ከብሔር በማጋጨትና በሃይማኖት ሽፋን ሁከትና ብጥብጥ እንዲፈጠር በማድረግ በርካታ ንጹሃን ዜጎች እንዲገደሉ በአካልና በንብረት ላይም ከባድ ጉዳት እንዲደርስ ማድረጋቸውን የፌደራል ፖሊስ ኮሚሽን በላከው መግለጫ አመልክቷል። እነዚህ የሀገር ህልውናን አደጋ ላይ በመጣል እንዲሁም ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በመዳድ ወንጀል የሚፈለጉትና የፍርድ ቤት መያዣ ትእዛዝ ወጣባቸው አንደኛ ዶክተር ደብረፅዮን ገብረ ሚካኤል ሁለተኛ ጌታቸው ረዳ ሶስተኛ ፈትለወርቅ ገብረ እግዚአብሔር አራተኛ አስመላሽ ወልደ ስላሴ አምስተኛ ዶክተር አብርሃም ተከስተ ስድስተኛ ኪራ ኢብራሂም ሰባተኛ ረዳይ አላፎም ስምንተኛ አማኑኤል አሰፋ ዘጠነኛ ዶክተር አተንኩት መዝገቡ አስረኛ ኪሮስ ሃጎስ 11ኛ ያለም ጸጋ 12ኛ ሰብለ ካሳይ 13ኛ ጌታቸው አሰፋ 14ኛ ዳንኤል አሰፋ 15ኛ ኢሳይያስ ታደሰ 16ኛ ዶክተር አክሊል ሀብተ ሚካኤል 17ኛ ዓለም ገብረ ዋህድ 18ኛ ተክላይ ገብረ መድህን 19ኛ ዶክተር ኢያሱ በርሄ 20ኛ ዶክተር ረዳይ በርሄ 21ኛ ዶክተር ኪዳነ ማርያም በርሄ 22ኛ ነጋ አሰፋ 23ኛ ሺሻይ መረሳ 24ኛ ዶክተር ገብረ ህይወት ገብረ እግዚአብሔር 25ኛ አጽባህ አረጋዊ 26ኛ ዶክተር ኢንጂነር ሰለሞን ኪዳኔ 27ኛ ሀዱሽ ዘነበ 28ኛ በርሄ ገብረ ኢየሱስ 29ኛ ይትባረክ አምሃ 30 ዶክተር ገብረ መስቀል ካሳይ 31ኛ ዶክተር ፍሳ ሀብተ ጽዮን 32ኛ ርስቀ አለማየሁ 33 ዶክተር አዲስ ዓለም ቤሌማ 34 ዘነበች ፍሳ 35 ፍረወይኒ ገብረ እግዚአብሔር 36 አቶ ስዩም መስፍን 37 አቶ አባይ ጸሐዬ 38 ኢያሱ ተስፋይ 39 ለምለም ሀድጎ 40 ፕሮፌሰር ክንዲያ ገብረ ህይወት 41ኛ ሀብቱ ኪሮስ 42ኛ በየነ ምክሩ 43ኛ ካሳይ ገብረ ህይወት 44ኛ ሩፋኤል ሽፈራ 45ኛ ሊያ ካሳ 46ኛ ተወልደ ገብረ ጻዲቅ 47ኛ ሙሉ ገብረ እግዚአብሔር 48ኛ ኪሮስ ጉሽ 49 ዶክተር አማኑኤል ኃይሌ 50ኛ ደሳለኝ ተፈራ 51 ኢንጂነር አራይ አብርሃኔ 52 አልማዝ ገብረ ጻድቅ 53 ሰለሞን ማአሾ 54 ተኪዩ ማአሾ 55 ገነት አረፈ 56 ብርክቲ ገብረ መድህን 57 ዶክተር ሃጎስ ገደፋይ 58 ዘራይ አስገድኦም 59 አሰፋ በላይ 60 አቶ ሸዋን ግዛው ገዛህኝ 61 አጽባሃ ግደይ 62 አቶ ስብሃት ነጋ 63 አቶ ሴኮትሬ ጌታቸው 64 በሪሁን ተክለ ብርሃን የፌደራል ከፍተኛ ፍርድ ቤት ዳኛ የነበሩ ናቸው። ከላይ ስማቸው የተዘረዘረው የወንበዴው የጁንታ ህወሓት የጥፋት ቡድን አባላት የአገር ክህደት ወንጀል ከመፈጸማቸው በተጨማሪ በከፍተኛ የአገር ሀብት መዝበራና ዘረፋ እንዲሁም በሰብአዊ መብት ጥሰት ወንጀልም ጭምር የሚፈለጉ መሆናቸውን የፌደራል ፖሊስ ኮሚሽን በመግለጫው አሳውቋል። በተመሳሳይም ከጁንታው ህወሓት ቡድን አባላት ጋር እየተገናኘ የሀገር ክህደት ወንጀል በመፈጸምና አገር በማፍረስ ሥራ በተሳተፉ የሀገር መከላከያ ሰራዊትና የፖሊስ አመራሮች ላይም የፍርድ ቤት የመያዣ ትእዛዝ እንደወጣባቸው የፌደራል ፖሊስ ኮሚሽን በመግለጫው አስታውቋል።
ተጠርጣሪዎቹ መንግስት እና ህዝብ የጣለባቸውን አገራዊ ኃላፊነትና ህገ መንግስታዊ ግዴታ ወደ ጎን በመተው መቀመጫውን ትግራይ ክልል ካደረገው ከወንበዴው የህወሓት የጁንታው ቡድን አባላት ተልእኮ በመቀበል በሰሜን እዝ ሰራዊት አባላት ውስጥ ሴሎችን በማደራጀት ከማከለ የነበረው ግንኙነት እንዲቋረጥና ጥቅምት 24 ቀን 2013 ዓ.ም ጥቃት እንዲፈጸም በማድረግ የሞት የአካል ጉዳትና የጦር መሳሪያ ዝርፊያ እንዲፈጸም ማድረጋቸውን የኮሙኒኬሽኑ መግለጫ ያመለክታል። ባለፉት 21 ዓመታት በምሽግ አብረው ሲኖሩ የነበሩ ጓዶቻቸው የጁንታው ቡድን እኩይ ዓላማ ማስፈጸሚያ በማድረግ አገር በማፍረስ ተልእኮውን በመምራትና በመሳተፍ የሚፈለጉት ከፍተኛ ወታደራዊ መኮንኖችና የፖሊስ አባላት አንደኛ ሌተናል ጀነራል ታደሰ ወረደ ተስፋዬ ወይም ውድ ወርደ፣ ሁለተኛ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ተስፋዬ ወይንም መዲድ፣ ሶስተኛ ሜጀር ጀነራል ብርሃነ ነጋሽ በየነ ወይንም ውድ መድህን፣ አራተኛ ብርጋዴር ጀነራል ሀብተ ስላሴ ግርማይ ገብረ ሚካኤል፣ አምስተኛ ብርጋዴር ጀነራል ምግብ ኃይለ ወልደ አረጋይ ወይንም አባ ብርሃ፣ ስድስተኛ ሜጀር ጀነራል ኢብራሂም አብዱል ጀሊል መሐመድ ዙን፣ ሰባተኛ ብርጋዴር ጀነራል ገብረ ኪዳን ገብረ የእብዮ፣ ስምንተኛ ሜጀር ጀነራል ገብረ አድሃነ ወልደ ዘጉ፣ ዘጠነኛ ሜጀር ጀነራል ገብረ መስቀል ገብረ ዮሐንስ ወይንም አስቴር፣ አስረኛ ብርጋዴር ጀነራል አብርሃ ተስፋይ በርሄ፣ 11ኛ ብርጋዴር ጀነራል ፍስሐ በየነ፣ 12ኛ ሜጀር ጀነራል ህንፃ ወልደ ጊዮርጊስ ዮሐንስ፣ 13ኛ ብርጋዴር ጀነራል ሐለፎም ዓለሙ ወልደ ማርያም፣ 14ኛ ብርጋዴር ጀነራል ገብረ መስቀል ገብረ እግዚአብሔር፣ 15ኛ ብርጋዴር ጀነራል ተክረ ብርሃን ወልደ አረጋይ፣ 16ኛ ሜጀር ጀነራል አታክልቲ በርሄ ገብረ ማርያም፣ 17ኛ ኮሚሽነር መኮንን ካሳይ ገብረ መስቀል የትግራይ ክልል ፖሊስ ኮሚሽነር፣ 19 ኮሎኔል ጌታቸው ኪሮስ የትግራይ ፖሊስ አመራር የነበረ፣ 20ኛ ምክትል ኮሚሽነር ግርማይ ከበደ ወይንም ማንጁስ የፌደራል ፖሊስ ወንጀል መከላከል ዘርፍ ኃላፊ የነበረ፣ 21ኛ ምክትል ኮሚሽነር ተክላይ ጻህዬ የፌደራል ፖሊስ ወንጀልና መከላከል ዘርፍ ምክትል ኃላፊ የነበረ፣ 22ኛ ኮሎኔል ንጉስ ወልደ ገብርኤል የትግራይ ልዩ ኃይል ፖሊስ ኃላፊ፣ 23ኛ ኮሎኔል ገብረስላሴ ታፈረ የፌደራል ፖሊስ ወንጀል መከላከል አመራር የነበረ፣ 24ኛ ኮሎኔል ፍስሐ ተክለ ማርያም ውዲ አርባ የፌደራል ፖሊስ ወንጀል መከላከል አመራር የነበረ፣ 25ኛ ኮሎኔል ተስፋዬ ገብረ ኪዳን የፌደራል ፖሊስ ወንጀል መከላከል አመራር የነበረ፣ 26ኛ ሜጀር ጀነራል ከብረ መድህን ፍቃዱ ኃይሉ ውድ ነጮ በቁጥጥር ስር ይዋሉ፣ 27ኛ ሜጀር ጀነራል ይርዳው ገብረ መድህን ገብረ ጻድቅ ወይንም አስቴር በቁጥጥር ስር ይዋሉ፣ ብርጋዴር ጀነራል ገብረ ህይወት ሲስኖስ ገብሩ በቁጥጥር ስር ይዋሉ፣ ብርጋዴር ጀነራል ኢንሶ አጃጆ ራሾ በቁጥጥር ስር ይዋሉ፣ ብርጋዴር ጀነራል ፍስሐ ገብረ ስላሴ አሁን በቁጥጥር ስር ይዋሉ፣ ኮሎኔል ደሳለኝ አበበ ተስፋዬ በቁጥጥር ስር ይዋሉ፣ ኮሎኔል እያሱ ነጋሽ ተሰማ በቁጥጥር ስር ይዋሉ ናቸው። መላው የሀገራችን ህዝቦች፣ የሀገር መከላከያ ሰራዊት፣ የሀገራችን የፖሊስ ሰራዊትና የደህንነት ተቋማት እነዚህን የጁንታውን የህወሓት የጥፋት ቡድን ተፈላጊዎች አድኖ ለህግ ለማቅረብ እየተደረገ ባለው ጥረት በእያላችሁበት የድርሻችሁን እንድትወጡ ኮሚሽኑ ጥሪ ያቀረበ፣ በተለይም ደግሞ የትግራይ ህዝብ፣ የክልሉ ልዩ ኃይል አባላትና ሚሊሻዎች የጁንታውን የህወሓት ወንበዴን ቡድን ልጆቻቸውና ቤተሰቦቻቸውን በውጭ ሀገራት በድሎትና በቅንጦት እያኖሩ የድሃውን የትግራይ ህዝብ ልጅ ለእኩይ ዓላማቸው መፈጸሚያ ከእሳት እየማገዱ በመሆኑ ይህንን ተገንዝበን ይህንን የጥፋት ቡድን አድናችሁ በመያዝ ለመንግስት የጸጥታ ኃይል እንድታስረክቡ ጥሪ ያቀረበ